ፍላጎታችን ሰላም፣ ፍላጎታችን ብልጽግና፣ ፍላጎታችን ሁለንተናዊ ሉዓላዊነት ማረጋገጥ ነው። እነዛን ለማድረግ ሰላም በእጅጉ ስለሚያስፈልገን በውስጥም ሰላም በውጭም ሰላም ከሁሉ ጋር በትብብር መንፈስ አብሮ ማደግ እንፈልጋለን። እኛ ጎረቤቶቻችን ሰላም ሲሆኑ ሰላም እንደምንሆን፣ ሲረጋጉ እንደምንረጋጋ፣ ያ መረጋጋትም ለልማት ለብልጽግናችን መሰረት እንደሆነ ስለምናቅ ከማንም ጋር የመጋጨት ፍላጎት ዓላማ ሐሳብ የለንም። ነገር ግን በቅርብም በሩቅም ያሉ በቅጡ ያልተረዱን ዛሬ እንዲገነዘቡ ምፈልገው እኛ ኢትዮጵያውያንን የሰው አንፈልግም፣ የሚፈልገንና የሚነካንን ግን እንደ ልማዳችን አሳፍረን እንመለሳለን። ሁሉም ኢትዮጵያዊ ከመተኛት ተባብሮ በየስራ መስኩ እንዲተጋና የኢትዮጵያን ብልጽግናና አይነኬነት ዳግም ለልጆቹ እንዲያረጋግጥ በታላቅ ትህትና እየጠየቅኩ መልካም አዲስ ዓመት መልካም በዓል ለሁላችሁ እንዲሆን እመኛለሁ። እየዘመነች እያደገች የምትሄድ ሀገር እውን በማድረግ የዜግነት ግዴታችንን በየሙያ መስካችን ተግፈን እየሰራን ህብረቷን የጠበቀች ሁለንተናዊ ሉዓላዊት ኢትዮጵያን ለመጪው ትውልድ ለማስረከብ ቃል እንገባለን። እጅግ አድርገን እናመሰግናለን።